ሰላም ጤና ይስጥልኝ የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን እንደምን ሰንብታችኋል? ይህ በየሳምንቱ ከኢሳት ስቱዲዮ የሚተላለፍላችሁ የምናለሽ መቲ ፕሮግራማችን ነው። በባለፈው ሳምንት ከከያኔ ፈልቅ ካሳ ጋራ ጥሩ ጨዋታና ውይይት አድርገን ነበር። ዛሬ ሁለተኛው ክፍል ይዘን መተናል። የትም እንዳትሄዱ አብራችሁን ቆዩ። እየደጋገሙ መጥፎ የሚያሳዩ ይወድቃል ይወጣሉ ከገበያ አጭር ነው ገበያ እኮ ነው በቃ ድል ይሰጣቸው ጥሩ ነገር ደሞ ይወጣ ይሄዳል አሁን እንሳሮን ያይሽ እንደው የሴት ጀግና የምትወጣበት ትራጂክ ማነች አሳዛኝ ጀግና ብትሆንም ታሪኩ ሲያልቅ እንደዛ ነች ሌሎች ስቶሪዎች በጥሩ ሞራል ኮዳቸው ጥሩ የሆኑ ፊልሞች እየተሰሩ አይተል ሊሆን ይችላል እና ያለን በደስታ ኢንዲንግ በደስታ አጨራረስ የሚጨርሱ ፊልሞች እነኝ ውስጥ በትግስት ካየን ሰውየው ማለን ይፈልገው የሚሉ እንደርስለታለ ፊልም ግን ሁሉም አለ የህንድ ፊልም ይሄ አሁን እኔ አንዳንዴ ደነግጣለሁ የኛን ፊልሞች ቅኔነት ሳይ የኛን ንግግር ጥልቀት ሳይ የኛን የታሪክ ባለሀብትነት ሳይ ፊልም አደገ ነው እንጂ ምንለው ገና አልተነካ ለከ አልተነካ በኢትዮጵያ ውስጥ መቼም ተቆጥሮ የማያልቁ ታሪኮች ይኖራሉ አሁን እኔ ማስበው የኢትዮጵያ ለኢትዮጵያ ብቻ አይደለም ዓለም የማያውቀው ብዙ ጉዶች አሉ ኢትዮጵያ ውስጥ በፊልሙ ዘርፍ በጣም ደና ሰርተን ትንሽ ከፍ ብንል ዓለም የማያውቀውን ታሪክ ከኢትዮጵያ ሊረዳ የሚችልበት ማአት ነገሮች አሉ በርዘክተን ያስቀምጥናቸው ፊልሞቻችን እናልባት ወደዛ ያድጋሉ ብዬ ተስፋ አደርጋለሁ ወደ እነዚህ ታሪኮች እንሄድ እስቲ አንድ ታሪክ አነበብኩኝ እባብ ያየ የሚል እና በጣም ወነቱን ለመናገር በጣም አሳዘነኝ አፕሴት አረገኝ ወነት በጣም አስከፋኝ ያስከፋኝ ምንድነው በወቅቱ በደርግ ሃፓ አካባቢ ላይ የነበሩት እንግዲያዎች የሚያሳይ ነውና ዝም ብዬ ነፃ ሆኜ እንደዚህኛው ትውልድ ሳይው በወቅቱ ንዛ ሁሉ በቃ ሀገር ነች ምንም ይሁን መንገዶች ሳሳትም ትክክልም ይሁን ምንም ይሁን ሀገር ብለው እንደዛ ወጥተው የቀሩ ወጣቶችን አሰብኩና ኢትዮጵያ ዚዝም ብላል ደረሰች ብዙ ዋጋ ተከፍሎባታል የዛን ጊዜም የተሻለ መንገድ መፈለግ አቅቶ ብዙ ወጣቶችን ገበረን ዛሬም ያለንበት ሁኔታ የተሻለ ነው ግን ስቲል ኢትዮጵያ አላረፈችም ብዬ ነው ማስበው መቼም ግን ሂደቱ ይሻላል እንደዛ በአደባባይ በየአካባቢው ግድያ ብንሰማም እንደዚህ በአደባባይ እናቶችን በከተማ ላይ ውጪ ላይ ሲወጣ ሬሳ ተደራርቦ የሚታይበት ነገር የለምና እሱ ግን አሁንም ገና ነን አዎ እንግዲያ እባብ ያየ በልጥ በረየ ነው የሚለው የተረቱ መጨረሻ እኔ ግን እባብ ያየ ብዬ ዳግም ይደነግጣል እንዴት ልጨርሰው ይሄን ተረት ብዬ ነው ማቆመው ምክንያቱም የኢትዮጵያ ብቻ ሳይሆን የአፍሪካ የጋራ እጣችን ሆኖ ነው የሚመጣው ይሄ እባብ ያየ አንድ ገበሬ ነው አንድ ገበሬ አዲስ አበባ ዘመድ ሊጠይቅ ይመጣና ለክሶ ነው የሚቀመጠው የአክስቱ ልጅ ውሃ በማንቆርቆሪያ ልትቀዳ ስትሄድ መተወስዶ ገለዋታል የ14 ዓመት ልጅ ከዛ ለክሶ ተቀምጦ ሲመለስ ነው እያለቀሰ አንድ ነገር ይመተዋል ጆሮን ለክሶ ላይ ይጫወቱ የነበረው ምንድነው ከከተማ አያውጡ ይገሏቸዋል ወጣቶች መስኮት በሌለው ሽፍንፍን ያለ መኪና ወስዶ ይገሏቸዋል መኪናው በዛ ሲያልፍ መንገድ ላይ ታየ ሰውም ታፍሶ ይገደላል የሚለውን ሰምቶ ያን ያምሰለሰለ ሲሄድ ወደ አገሩ እንዲሁ አይነት መኪና ዞር ሲል ያጋጥመዋል ለማምለጥ ሞክራል በቃ ሊገሉኝ ነው ብሎ ተስፋ ቆርጦ ይወድቃል ይርመጠመጣል እዛ አሁን ድንጋጤ አንድ መጣ ያ መኪና ግን ሊገሉ ይመጣል ነበር ከድንጋጤ አንድ ወደ ሁለተኛው ስንዞር ደሞ ከዛ ያልተናነሰ እንደም የከፋ ነገር ያጋጥማል ቁጥራቸው 8 ወይም እንደዚህ የሚሆኑ ሬሳዎች የተለያየ ድሜና ጾታ ውስጥ ያሉ ተክለ ሃይማኖት ጭንቅላታቸው እንዳበባ እንደዚህ ተገናኝቶ ተኝቶ ያያል ከባላገር ለመጣ ሰብእና ለሚያከብር ኢትዮጵያዊ እንዴት ከባድ ነው ያንን ያየ ማልቀስ ጀምሮ ያለቀሰ ሲሄድ እንደገና ደግሞ ያዘው ተለፎን ቢልድም ስኮሃላ ይሰማል አሁን መሮጥ ነው የጀመረው ወዴት እንደሚሮጥ አያውቅም መሮጥ ብቻ አለበት
ሲሮጥ ምንድነው የሆነው? አንድ ሰው ልክ ገፍትሮት ሲወድቅ በጥይት ተመቶ ይወድቃል። እንግዲህ ከአንድ መከራ ብርገጋ ወደ ሌላ ብርገጋ ከሌላ ብርገጋ ወደ ሌላ ብርገጋ የተሸጋገረበት መንገድ ምን ያስባለው ነበር? መጀመሪያ እንደ ጀግኖቹ የለመደው ብሎ ፎክሮ ነበር። ሁለተኛው ፉከረ ድምጽ ይቀንሳል። አሁን ምንድነው የለመደው ይሄ ሰውዬ? ጀግንነትን ለማውጣት አይደለም ፉከራው። ከሞት ጋር እየተሳደደ ነው። በፈረንጆች ትራውማ የሚሉት ነው። ሲንድሮም ይዞታል ማለት ነው። ይሄ የተለያየ መበርገግ ሲመጣብሽ የሚመጣብሽ የአይምሮ ህመም አለ። እዛ ውስጥ ነው የገባው። ይሄ ሰው እየተንገደደ ምን ሆነ ማለት ነው? መበርገግን የለመደ ሰው ሆነ ማለት ነው። አፍሪካውያንን ያየሽ እንደሆነ ከአንድ መበርገግ ወደ ሌላ መበርገግ የምንሸጋገርበት እንደ ሂሳብ የተቀመረልን ነው የሚመስለን። ምናልባት መሪ ሲቀየር ይሆናል፣ ምናልባት ምርጫ ሲመጣ ይሆናል። መበርገግን እንጠብቃለን፣ እንደፈራ ነው ሬሳ እንለቅማለን። እዛ ላይ ነው የጻፍኩት። ስለዚህ ከዛ ሂደት እንግዲህ ነገሮች በዛ ሂደት ላይ እንዳሉ ሆኖ ከዛም ደግሞ የከፉ የከፉ የመጡ የሄዱበት ሁኔታ ነበር። ስለዚህ እኛ እንደ ህዝብ አልታከምንም፣ መበርገግ ላይ ነን ብለን የምታስበው? ትራውማቲክ ነን፣ እንደ በረገግን የቀረ ነው። እኔ በርገጌ ቀርቻለሁ፣ እውነቴን ነው የምልሽ። እዛ ላይ የለመደው የሚለው እኮ ትልቅ ነገር ነው። ፉከራ ነው አይደል? በባለ ሀገር ሽሽትን ለመደ። ከመጀመሪያው ቀጥሎ የለመደው ይላል። አሁንም እኮ ደግሞ የመጀመሪያው የታሪኩ ፓርት የሚያሳዝንሽ ጎማ ተነዳ ተብሎ ነው አብዮት ጥበቃዎች የተኮሱት። በዚህ መሀል ምን ያገኛሉ? ያው ታሪኩን ማየቱ ይሻላል። እኔም በጣም አስለቅሶኛል። ያሳዘነኝ እዛ ቦታ ላይ የሳልካቸው ገጸ ባህሪያት የእናቶቹ ሀዘንን አሰብኩት፣ አሁንም ያሉትን አሰብኩትና ያው ሁሌ እንዲቆም ትመኛለህና አንዳንዴ ችግሮች በችግሮች ላይ ስለሚደራረቡ ጭንቅላታችን ወደ ሌላ ነገር ማሰቡ ግድ ነው። ግን ለካ እንደዛም ሆኖ የተቀመጠ ነገር ግን ሁልጊዜ ይቀመጣል ውስጣችን። ሂላ ያላረገ ያልታከም ማለት ነው። ገበሬው ምንም የሚያውቀው ነገር የለም። ምንም ለማን ለምን እንደሚገደል እንዴት ዝም ብለው እንደው ሰው በራሱ ፍጡር ላይ በራሱ ወንድም ላይ እንዴት ይጨክናል? ያቃታል ከገጸ ባህሪዋን ሙዝ ይዞላት ነው የሚመጣው፣ ሸንኮራ ይዞላት ነው የሚመጣው። ሳድግ ትራክተር እገዛልሃለሁ ነው ያለችው። እና እሱን ነው የሚያስበው፣ እንባው የሚወርደው ሳድግ ትራክተር እገዛልህና በበሬ ከማረክ አሳርፋለሁ ያለችው ልጅ ነች የተገደለችው። እና የገበሬው ሀዘን በጣም አንጀት ይበላ ነበር፣ የእናቶቹም እንደዛው። ግን አብዛኛው ማህበረሰብ እንበለው በወቅቱ ግብርና ላይ የነበረው ማህበረሰብ ኢትዮጵያ ውስጥ ምን እየተደረገ እንዳለ ሁሉ በማያውቅበት ሁኔታ ላይ ግን ሀዘን ተቀምጧል። እና ያ ግልጽ ሆኖ የወጣበት የተነጋገርንበት ነገር የለም። እና እንዳልከው ሕክምና ያስፈልገናል። ሁሉ አይተው ያደጉ ሰዎች አሉ። በአማርኛ ልገልጸው በመቸገሬ ነው። መበርገግ ምልሽ እነሱ ተገላግለዋል፣ ትራውማ ብለው ተገላግለውታል። ሲንድረም ህመም ነው፣ በሽታ ነው። እጅግ በጣም ያሳዝናል። እኔ ሁል ጊዜ የማስበው ነገር ነበር፣ የዛን ጊዜ ለተማሪዎች ጥያቄ መሳሪያ ጥይት ባይሆን ምላሹ ራሱም ተማሪዎችም ቫዮለንስ የሆኑበት ሂደት ነበር። ስህተት ነው። መሳሪያ የነሱበት ጊዜ ነበር። ስህተት ነው። አዎ። እና አሁን ሁል ጊዜ በህይወት የምመኘው የነበረው ከዚህኛው በመሳሪያ ግብግቡ አልፎ በቃ በሀሳብ ለዚህ ግን መፍትሄውን መሰለሽ፣ በአንድ ቀን ሌሊት የምንጠብቀው ነገር የለም። እኔ አሁን ተፈጥሮ በጣም ቀና ይመጣል ብለው ከሚያስቡት አንዱ ነኝ። እንግዲህ ኦፕቲሚስቲክ እንደሚሉት አይነት ነኝ፣ ተስፈኛ ነኝ። የእኛን ዘመን የማሰቡት እንግዲህ ወዲያ ለውጥ ቢያንስ 10 ዓመት ነው የምሰጠው። የመጀመሪያው 5 ዓመት ይሄ ከኤትኒሲቲ ወረድ የምንልበት ከዘረኝነት የምንወርድበት፣ ቀጥሎ ደግሞ ያለው አሁን እንደተጀመረው አይነት ነገር እንደነ ጀስት ከሶማሌ ሪጅን እንደተገኙት እንደነ ሙስጠፌ አይነት ሰዎች እንደዚህ ልበ ሙሉ ኢትዮጵያውያን የምናይበት ዘመን ሁለተኛው 5 ዓመት ላይ ሆምወርኩ የተጀመረበት ሆምወርክ ፍሬምወርኩ ደስ ይለኛል፣ ግን ጫፉን እንዳንነካው ነው ፍራቻዬ። ምክንያቱም እኛ ህዝብ ብቻ መሪዎች ሲገድሉ አይደለም የኖሩት። ብዙ ጊዜ እኛም ባለመታደል መልካም ሊሆን የሚችል መሪም ስንገፋፋ ኖረናል።
ይሄኛውም የኛ ታሪክ ሊታወቅ አዎ ያም የኛ ነው you know በጣም ውስብስብ ነን you know እንደነ ሩሲያ በጣም ለረጅም ዘመን በፊውዳሊዝም ውስጥ የኖረ የኢትዮጵያ አይነት ህብረተሰብ ውስብስብ ነው በጣም እና ሁሉንም ማስተዋወሳለን ለመራገም አለመቸኮል ለመጥላት አለመቸኮል ሁልጊዜ ፍቅርን ትህትናን ማስቀደም ትህትና ነው አሸናፊ ክርስቶስ ለቤዛነት ብቻ አይደለም የመጣው ለዓለም ህዝብ ትህትናን ለማስተማር ነው ያለዛ ለምጻምን አንጽቶ ንገሩልኝ ይል ነበር ውራንን አብርቶ ንገሩልኝ ይል ነበር ሙታንን አስነስቶ ንገሩልኝ ይል ነበር የሚለው ግን ምንድን ነበር ለሙሴ ወጋት ባቂ ብቻ ንገሯቸው ተገለጡላቸው እንጂ ለሌላው አትንገሩብ ነበር የሚለው ይሄ እንግዲህ የትህትና ጥግ ነው ክርስቶስ ያስተማረው ትህትና ነው ያሸነፈው በምንድነው በትህትና ነው ትህትናን ውስጣችን ከሰነቀን በርግጥ ብዙ ነገር አይከብደንም እነዚህ ነገሮች አሁን የገለጽካቸው በጣም ጥሩ ሐሳቦች በተለይ ለእያንዳንዱ ነገር በጣም ቸኩለን የምንፈርደው ነገር አለ የኔን ሐሳብ ለምን አልተቀበልክም ብለ ሌላውን ምን ጠላው ሰውን መጥላት ቀላል አይደለም አብረን እንድንኖር የተፈጠረልህን ማህበረሰብ መጥላትና የቁራኛ የተያየ መኖር ከባድ ነው ስለዚህ ፍቅርን ማስቀደምንና ለእያንዳንዱ ነገር በሆደ ሰፊነት የተሻለውን መንገድ ለመምረጥ ይሄ ቁጣቁጣ የሚለን ነገር ጉልበተኛ ነው ብሏል አቤቶክቸው አንድ የኛ ህዝብ ጉልበተኝነት አለበት መሆን አለበት የሚለው ነገር ላይ ብቻ ይጸናል ባይሆንም በዚህኛው በልኩ ሊመጣ ይችላል ብሎ በሆደ ሰፊነትና በትዕግስት የመልካሙን ጎዳና ሁልጊዜ ለማስቀደም ኪነ ጥበቡ በተለይ ከፍተኛ ኃላፊነት የለበትም ወይ በጣም አለበት ለምሳሌ ለኔ ብዙ ናቸው ሚል ታሪክ አለ እዚህ ውስጥ ለኔ ብዙ ናቸው አንድ ኢትዮጵያዊና ጻሃይ ሲወያዩ ነው ልታሞቀው ብቅ እንዳለ ታገኛለች እንደዚህ በቡርኪና ፋሶ በኩል አልፌ ነው የመጣሁት ምትል ጻሃይ ልትሆን ትችላለች እናንተ ጋር ማውቆ ምን የሆነ ችግር አለ ኢትዮጵያውያን ያላችሁ ነገር እንደተጠበቀ ሆኖ ምክንያቱም ምቀኝነታችሁን አንደኛ ላረጋው አልፈልግም የምቀኝነቱ ድድር ኢትዮጵያ ውስጥ አልተካሄደም ነገር ግን ብዙ ነገር አለ እናንተ ጋር ነው የምትላችሁ ዋና ዋናዎቹን ልንገርህ ትሏለች የውዳሴ ንፍገት ጥሩ ጥሩ ነገር ሰርቶ ብቅ የሚሉት እኔ ክብር እንግዶች አለ መቀበል እነኚህ ችግሮቻችን ናቸው ኢትዮጵያውያን እነኚህ ላይ ሆምወርክ ልትሰሩ ይገባል ነው የምትለው ፀሐይ መንግስታችሁ የእናንተ መንግስቶች በሙሉ ድህነታችን ጠላት ነው የሚሉትን እሱ ብቻ አይደለም ጠላታችሁ የውዳሴ ንፍገትም የአይምሮ ህመማችሁ ነው የክብር እንግዶችን አለመቀበልም የአይምሮ ህመማችሁ ነው እሱ ላይ መስራት አለባችሁ ሆምወርክ ብላ ነው የምትለየው መክራው ትሄዳለች በፀሐይ ተፍታቶ የነበረው ሰውዬ ታሪኩ ሲያልቅ እንደገና ስትራፖ ይዞና ሰውነቱ ሂዮክሲን በቃ ጨለማ ውስጥ ነው ውቅ እያደረገ ወዴት ነው የሚሄደው ብሎ ነው የሚሄደው ትልቅ ሆምወርክ የአይምሮ ስለሆነ ምክንያቱም ጎናችን ያለውን ሰው ጥሩ ነገር ይዞ ወጥቶ ካላመጻደቅ ነው ህፃን ልጅ ራሱ እንደዚህ እንደምታሻሹ ማለት ነው አለንል ካላል ነው እኮ ይሄ ሰውዬ ምንድነው በዲፕሬሽን ይሞታል ይወድቃል የሆነ ነገር ብቻ ይሆናል ወይም መስራቱን ያቆማል ከዛ እናድነው ነው ለኔ ብዙ ናቸው ላይ እነኚህን ነገር ጽፌ ያለው ነው ምልሽ መልካም ነው ምን በፊልሙም በቴሌቪዥኑም በድራማውም በብዙ ዘርፍ በጽሁፎችም መውጣት ያለበት ይመስለኛል ወነተኛ የሰውነት ባህሪያችንን ኢትዮጵያዊን ጀነራሊ በሰፊው ስታዩ ደግነት ዝም ብለ ገጠር ብትሄድ ያለውን ነገር ሁሉ ሰጥቶ እሱ የማደር ችግር የለበትም አዎ በሌላ መንገድ ደግሞ ስታዩ ስብርስ እንጂ የሚናጭ ደግሞ አሁን እኮ ኢትዮጵያ ውስጥ ዝም ብለ ቁጭ ብለ ስታዩ እስቲ ከሰማይ የዘነበብን ሰዓት የለም ከምድርም የወጣብን ጎርፍ የለም ስብርስ እየተጣላና ሊሆን ችግራችን የመጣው አዎ ምንም የቱጋ እግዚአብሔር ተቆጣ የቱም ጋር ተቆጣ ድንቅ የሆነች ምድር ሰጥቶናል በጣም ብንጠቀምባት በጣም ባለፈው ደብረ ዘይት ሄጄ ነበር እና ውሃው ላይ ነበርኩኝ ለአንድ ቀን እና እያየሁት ተራራውን የተደገፈ ውሃ ነው የሚታየኝ እና እሱን ፎቶ አንስቼ ከዛም በፊት እንደዚሁ አርባ ምንጭ ሄጄ ነበር ፎቶ አንስቼ ለአንድ ጓደኞቼ ስልክላቸው የኢትዮጵያ ምድር ኢትዮጵያኖችን ይታዘባሉ የሚል መልእክት ላከልኝ ይሄን የመሰለ ወርቅ ምድር ከባድ ነው ባለመታየት እንኳን እድል አላገኘም በዚህ እኛ እርስ በርስ እየተጣላን ጊዜያችን አለቀ ከባድ ነው እነት ነው ከባድ ነው እነት ነው ይሄን ማሳየት የኪነ ጥበቡ ትልቅ ስራ ይመስለኛል እነት ነው እነት ነው እነኚህ ላይ ውበትን ለማሳየት በይበልጥ እንግዲህ የተጋሁት አዲስ አበባ ዙሪያ ላይ ነው የሰራሁት
ሌላው በቅርቡ እንግዲህ መጣብቂው ነጠላ ዜማ አለ በሁለት ቋንቋ ይሰራውት ቢሾፍቱ ልጅነት ወይም ቢሾፍቱ ደብረ ዘይት የሚል ነው። የትውልድ ከተማ ላይ ነው የሰራውት። የውሃን አፍቆቴን እንግዲህ ተወጣውበት የልጅነት ዝታይን ደግሞ መልሼ ያመጣውበት ስራ ነው። እንግዲህ እሱ በክሊፕ በቅርብ ቀን እንገናኛለን ማለት ነው። ተፈጥሮን ያን ያህል ለማወደስ ሞክሬያለሁ። ቢሾፍቱ የደብረ ዘይት ተፈጥሮን ለማድነቅ ጥግ ነች፣ አቅም አላት። እና ሌላውን ምን ሙሉውን ሙዚቃ ሳይሆን ኦኬ ከቢሾፍቱ ነው የምትይኝ? አንድ ስንኝ እንኳን አዲሷን በሁለት ቋንቋ ስላልከኝ አሹ ዱፍቲ ጃለሌቲ ያ ሐራይሰ ሲፉዱዋ ያ ኢጀ ኬነሂሚላ ሌ ቢሾፍቱ ጅንጅምና ጃለሌ። ትንሽ አሊቢራ ነገር አለ እንዴ? አለው፣ በጣም አለው። የአማርኛው ይሄ ትርጉሙ ምንድን ነው? ይሄ በማ እንኳን መጣሽ ውባ ፍቅሬ የልውሰድሽ ደግሞ ዛሬ ከአይኖችሽ ላይ ያነበብኩት ቢሾፍቱ እንደምንሄድ አወቅኩት። እንደዚህ ነገር የናፈቀሽን ከተማ አወቅኩት። እንጠብቃለን። አሁን እሷንም ነው የምልህ። አሁን ደብረ ዘይትን በምልህ ደብረ ዘይት ላይ አዲስ አበባ ህዝብ በጣም ሲደክመው ምን ሲለው አንድ አፍታ ሄዶ ደርሶ ተዝናንቶ የሚመጣባት ከተማ መሆን ነበረባት። ካሉን ችግሮች አኳያ ግን እሷም እንዳለች እዛው ትታዘበናለች። እኛም እዚህ ቢዚ ነን፣ ጸባ አለብን፣ ክርክር አለብን፣ የአስተዳደር ችግር አለ። ብቻ ብዙ ነው ችግራችን። አሁን እኔ ያልኩ የውበቱን ብቻ ሳይሆን ሶሳይቲው፣ ማህበረሰቡ በተለየ መንገድ መቀረጽ አለበት፣ ወይም ወደ ራሱ የሚመጣበት ትክክለኛ ተፈጥሯዊ ማንነቱ እንዲመጣ መቀረጽ አለበት። ይሄን ለመቅረጽ ደግሞ ኪነ ጥበብ ከምንም በላይ በጉልበት አይቀረጽም፣ በትምህርት ሊቀረጽ ይችላል። በስነ ምግባር ትምህርት በየትምህርት ቤቱ ቢመጣ፣ ሰብአዊ መብትን አስመልክቶ የሰው ልጅ መብቱ ምን ድረስ ነው የሚለውን በትምህርት ይመጣ መልካም። ሌላውን ግን በኪነ ጥበብ ነው ልትሄድበት የምችል። እውነት ነው። ህዝቡ ያለበትን ሁኔታ አሳይተ መለስ ብሎ እንደ እኔ እኮ እንደዚህ አይደለውም አይነት ነገር እንዲመጣ ፊልሞቻችን እና ሌሎቹ የኪነ ጥበብ ዘርፎች መስራት የለባቸውም ወይ ነው ጥያቄ። በጣም መስራት አለባቸውም። አንድ ምሳሌ ብቻ መጥቀስ ይቻላል። አርበኝነትን አቡነ ጴጥሮስ አንድ ዘመን ላይ ኖሩና ተገደሉበት፣ ሰማዕትነት ወሰዱበት። አርበኝነትን እስከ ዛሬ እናነሳለን። በአቡነ ጴጥሮስ በጸጋዬ ገብረ መድኅን በኩል ዛሬም ይነበነባል። ጴጥሮሳችን ሰዓት ይነበነባል። የኪኑ የኪነ ጥበቡ አቅም ያን ያህል ነው፣ ከዛም በላይ ነው። ዛሬ ምን እንበል ለሚለው እውነቱን ለመናገር ወጣቶቻችን በብዛት ከማንነት ቀውስ ውስጥ እየወጡ ያሉ ወይም የሚወጡ ናቸው ብዬ ነው የምመሰክረው። ምክንያቱም በእኔ እድሜ ክራርን እንደ ጊታር ነበር የሚይዘው የሰለጠንኩ መስሎኝ። የአሁን ልጆች በተለይ ንስቶቹ ቁጭ ብለው የቤተክርስቲያን በገና ይማራሉ ከነ ዝማሬው ከያሬድ ጋር። ይህ መመለስ ነው። ይህን ካላየንላቸው እኔ እና አንቺ ነገ በገናውን እንደ ክራር እንደ ጊታር መያዝ ይጀምራሉ ማየት ነው ማለት ነው። ያየነውን ነገር ብንመሰክርላቸው ጥሩ ነው። ትውልዱ ልባም እየሆነ ነው ያለው። ከትውልድ ውስጥ የባከነ ትውልድ የበዛብንና የምናየው ከብዛታችን ነው። ዛሬ ወደ 120 ሚሊዮን በላይ ነን። ከዚህ ውስጥ ከድህነት ጋር የምናየው ጥሩ ያልሆነ ነገር አለ። ነገር ግን ባህልን እኔን ብትጠይቅኝ ልባም የሆኑ ወጣቶች እያፈራን ነው። በዓለም አቀፍ ደረጃ ወጣት መሰንቆ ተጫዋቾች በመደበኛ ትምህርት በኩል አልፈው እስከ ኔዘርላንድስ፣ ደግሞ የኢትዮጵያ ቁንጮ ማ ልበልሽ፣ ቴዲ አፍሮ ልበልሽ፣ ወይ ቴዲን አፍሮን እያጀቡት እንደዚህ እያየን ነው አይደለም? ባህላዊ እየሰሩት ነው፣ እየተሰሩ ናቸው። በሁሉም በስነ ጽሁፉም እንደዛው ይሰራል። በጣም ጥሩ ጥሩ ስነ ጽሁፎች አሁ እንግዲህ ኢትዮጵያ ላይ አገር ማዳን ላይ ማንነት ላይ ደግመን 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 እንድናየው እየተነበቡ ናቸው። የማንነት ቀውስ ላይ የሆነ ነገር ሰርተሃል። ማንነት ቀውስ ላይ አንድ ታሪክ ነው፣ ደስ የሚል ነው። እርድና እንግዳ የሚል ነው። እርድና እንግዳ ከውጭ ሰው ሲመጣ ኢትዮጵያ ውስጥ ያለ እሱ የካልቸራል ሾክ ነው። እሱ የባህል ድንጋጤ ነው። የማንነት ቀውስ ማንነት ቀውስ ውስጥ
አይደንቲቲ ክራይሲስ ውስጥ አለ ስቶሪ አለ የጻፍኩት ታሪኩ እንዳገኘው ተነግርሻለሁ። ከ12ቱ አንዱ እሱ ማነቀውስ ነው። ይሄኛው የባህል ግጭት ነው ብለው ካልቸራል ካልቸራል ሶት አው እንችላለን። እኔ እንደውም የማነቀውስ ከባህል ቀውስ ወይም ከባህል ግጭት ጋር አብሬ ነው የማየው። ማንነታችን አው ሁለቱም አለ እዛ ውስጥ አለ። ሁለቱም እዛ ውስጥ አለ። ላንዲት ፈረንጅ ካልቸራል ሾክ የሆነ ለአንድ አበሻ ደግሞ ሌላ ነገር ሊሆን ይችላል። በደብል እንት ነው የሰራሁት በሁለት ሴራ ነው የሰራው። እዚሁ አዲሱ መጽሐፍ ውስጥ ነው ያለው። አዎ 12 ውስጥ ነው አለ። እሱንም እናየው ይሆናል ማለት ነው። ክብሩ ይስፋ እንግዲህ ወእግዚአብሔር ፍቃድ እስካሁን እንግዲህ ያው ሩጫ ነው። እግዚአብሔር ደግሞ ፍቃድ ይሆነው ይመጣል። አሁን በዋናነት ጽሁፎች ላይ ነው የምታተኩረው? የግጥም የሙዚቃ ግጥሞችንም ሊሪክስም ትጽፋለህ? ሊሪክስ ጽፋለሁ። አሁን ግን በይበልጥ እንደምጥ እነኝን እስኪ አጫጭር ልብ ወለዶች 12 ወጡ እንጂ ከ15 እና 20 በላይ ሌሎች አሉ። ተሰርተው የማይቀር እንግዳ ቁጥር 1 የማይቀር እንግዳ ቁጥር 2 ብሎ የሚሄድ ነው የሰጠሁት አርዕስት። መነሻው ምንድነው? ወድድም ጠላንም ዝማኔን መቀበል ግዴታችን ነው የሚለው ነው። ዲግሪውን እንቆጣጠረው እንጂ እዛ ላይ ነው የተሰራው። የማይቀር ነገር ስለሆነ ከዛ ነው ጊዜ የመጣ ነው። ዝማኔ ኢትዮጵያ ውስጥ ከነኝ ጋር ጥሩ ኔትኛው እንወስዳለን መጥፎ ኔትኛው እናስወግዳለን ለሚለው በወቅቱ ከነቃን ጥሩ እንጽፋለን ጥሩ እናስባለን ማለት ነው። እዛ ላይ ነው ያ ይከተላል። አንድ ቁጥር 1 ይወጣል፣ ቁጥር 2 ይወጣል። በየአካባቢው እንደው ስትሄድ በየፊልሙም ስለምታይ ደግሞ በደም ታስተውቃለህ። ብዙ አብዛኛው ጊዜ ሜካፕ ማጠቀም ምክንያቱም ይሄንን እንደ ካራክተር ይፈልጉታል አብዛኞቹ ያንተ ሽበትህን ዘመንና ስትሄድ በየአካባቢው የሰው እይታ እንዴት ነው? ለኪነ ጥበብ ያለው እይታ ፍቅር ነው፣ ደስታ ነው፣ ማጽናናት ማበረታታት ነው። የሚገባውን ያህል ክብር እየተሰጠው ነው የኪነ ጥበብ። እኔ ጋር ያለው ነገር በጣም ይደንቅሻል። ከሁለተኛ ደረጃ ተማሪ ከዛም በታች ያው ህፃናትም ላይ ደግሞ ዜማም በክራር ህፃናትን ስለማጫወት የመድረክ ስራ ስለምሰራ ከህፃን ጀምረሽ እስከ ትልቅ ኢትዮጵያውያን ድረስ እኔ የታደልኩ ሰው ነኝ። መንገዴ ሁሉ በፍቅር የተሞላ ነው። ቋቁሞ የማያናግረኝ አቁሞ ፎቶግራፍ እንነሳ የማይለኝ ሰው የለም። ሌላው አልፎ ተርፎ ከኔ ኮቪድ እንዳይዝ ራቅ በል እያሉ ነው ፎቶ ከኔ ጋር ሲነሱ። ፍቅርን ከዚህ በላይ የምገልጽበት ምንም ነገር የለም። እኔ መንገዴ ሁሉ ፍቅር ነው በእኔ በኩል። በእንጀራው ግን ደሃ ነኝ። በእንጀራው ደሃ ነኝ። ለምሳሌ አሁን ትልቁ ተከፋይ ሳልሆን ትንሹ ተከፋይ ነኝ። እስከ ዛሬ ከሰሯቸው ፊልሞች ውስጥ ትልቅ ክፍያ የከፈለኝ እግዚአብሔር ይስጠው ዛሬ ስሙን ላንሳው 20 ሺህ ብር የከፈለ ልጅ ነው። ስሙ ደግሞ ማ ይባላል? አልአዛር ይባላል። አልአዛር ዳሽ ሙላ የሚባል ፊልም በቅርብ ቀን ይወጣል። አሁን እዛ ላይ ነው። ለዛ 20 ሺህ ብር ትልቅ የከፈለኝ እሱ ነው። በተረፈ እስከ 1 ሺህ ብር ወስጃለሁ። ዝቅተኛው ተከፋይ ነኝ። ምክንያቱ ሁልጊዜ ስራ እኔ ጋ የሚመጣው ባጣሁ ጊዜ ስለሆነ ብዙ አልደራደርም፣ አልጎርርም። ብዙ ሲመጣ መቀበል ይኖርብኛል ነው ባጣውስ ብዬ ያው ትራውማታይዝ ሆኛለሁ በእርግጌያለሁ ማለት ነው። ግን ከ30 በላይ ፊልም ሌሎችንም ብዙ ሰው ስራዎችን ሰርተ ደሃ መሆን አልነበረብህም እኮ ብዬ መሆን አልነበረብኝም፣ ግን ነኝ። ይህን ደግሞ መደበቅ አይኖርብኝም። ምክንያቱም የኔ ሀብት የኢትዮጵያ ሕዝብ ነው። የኢትዮጵያም ሕዝብ ደግሞ ሀብት ሲሆን አውቀዋለሁ። ፊልም ያን ያህል ክፍያ የለውም ማለት ነው ወይስ ብዙ የሚከፈላቸው ሰዎች አሉ? ለምሳሌ እስከ 110 እስከ 120 ወንዶች ዋና ካስቶች ይከፈላቸዋል። ከዛ ደግሞ ዝቅ ያሉት ሴቶች እንስቶች ሲመጡ እስከ 80 እስከ እንደዚህ ሊከፈላቸው ይችላል። በነ መኮንን ለአከ ደግሞ ስታንዳርድ ስትመጪ በጣም ማደንቃቸው ናቸው። የእነሱ ምናልባት ከእኔ ከፍ ቢል አይደንቀኝም። የሴቶችና የወንዶች ልዩነት አለው ትንሽ? ሜን ካራክተርም ቢሆኑ ዋና ገጸ ባህሪም ቢሆኑ ያው እንስት ነቻ። እንግዲህ ያው ፍረጁ። እንደዚህ አይነት አሁንም አለ አስተሳሰቡ? አለ፣ አልዋሽሽም፣ አለ። እንደውም አንድ ጊዜ ትልቅ ይሹ አንስተን ነበር። መልከ መልካም ሲባል ቀያይ ሴቶች ይመረጡ ነበር ለፊልም ሁሉ። ትልቅ ተቃውሞ አንስተን ዝክር ኢትዮጵያ እኮ የቻክሌት የጠይም የጥቁር የቀይ ምድር ነች። ኢትዮጵያ ውስጥ መጥተህ ውበት ዝቃ አትጨርስም።
እዚህ ላይ ለምንድን ነው እኛ ጠያይሞቹን ዲስክሪሚኔት ያደረግነው በሚል መሰዳደብ ሁሉ የደረሰ በቃ በጣም ክፉኛ ጠያይሞች አይደለም ብቻ አይደለም ሌሎቹ ሁሉም ሌላኛውም ሁሉም ነን አንድ አይነት መልኩ ይታዩኛል ሁሉም ነን እና ወደ ሁሉም አቅጣጫ ማየት ተመልከቱ ምክንያቱም ሁሉም ነገር ኮሜርሻላይዝ ሲደረግ አርቱም ኮራፕት ያደርጋል ይበላሽ ታዲያ አንዳንድ ጊዜ በጣም ተምረው ጎበዝ ተዋንያን የሆኑ ማቃቸው ድንቅ ድንቅ ተዋንያን የሆኑ አሉ ግን በመልካቸው አይመርጧቸው ኢትዮጵያዊ ገጸ ባህሪ ሲጻፉል ግዜ ለሆነ ላንድ አይነት ግሩፕ ነው ማለት ነው የሚል ጥያቄ ራሱ ይነሳል አርገው ወሰደ ኢትዮጵያን ብዙ ናቸው አርገው ወሰደ ማንኛውንም ሴት ማንኛውንም ወንድ ማስገባትና እንደውም ዕውቅና መስጠትና ይሄ ነኝ ኢትዮጵያ የሚለው ነገር ይሰጣል ነበር ግን አይደለም እንደውም አንዳንድ ጊዜ ምንም ያልተማሩ ምንም የሙያው ዕውቀት የሌላቸው በመልካቸው ብቻ ተመርጠው ሲገቡም ይታያል እነተና ስራውን አወርደውም በጣም ስራውን ማውረድ ብቻ አይደለም የሚችሉትንም ልጆች ሞራል ያጎለስሳል ዝቅ ያደርጋል ሞራላቸው እዚህም ላይ ብዙ ነው ያያለን የተሻሻሉ የሄዱ ልጆች አሉ ከአክትረሶች በተለይ ጤም ጤም ያሉ ልጆችም እየወጡ ነው አሁን እንደ መስፈርት ጠይም እኮ ቆንጆ ተይዘ በጣም ቆንጆ ነው ኢትዮጵያን ደሞ መለያችን ቻክሌት ነው በቃ ጠይም እኮ ነው ወደ ካማራ ምድር ጀምረሽ አፋር ብትሄጂ ጠያይም ኦሮሞ ብትሄጂ በብዛት ጠያይም ሶማሌ ብትሄጂ በብዛት ጠያይም ቻክሌት ከለር መለያችን ነው ያ ያ የተዘፈነ እንግዲህ ያው የፖርቱጊዝ እንደዚህ ከየመን ትንሽ ተከላልሰ ሊሆን ይችላል እንጂ ለተትንሽ ተበለሻሽተት ወደ ጋምቤላ መሄድ አለብን እኮ ወደ ቤኒሻንጉልም መሄድ አለብን እነሱም እኮ በጣም ኩርት ያሉ ኢትዮጵያውያን የሀመር ኮንሶ መሄድ አለብን ኩርት ያሉ ኢትዮጵያውያን እስከ ኮንሶ ላይ ድረስ ሄደን ጨፈረናል እኛ አይ ከሀመሮች ጋር ኩርት ያሉ ኢትዮጵያውያን ናቸው በኢትዮጵያዊነት የሚኮሩ ናቸው እዚህ ይሄ ጥንቃቄው አካባቢ ይሄ ነው ይኸውልሽ ፊልምም ስንሰራ ይሄ ጥንቃቄ አካባቢ ነው ሌላ ምንም የምለው ነገር የለም ከረንትሪ ብዙ መሰራዎች ስራ አሉ እስቲ አስተዋውቅ ሰብአዊነት ላይ ይሰራሉ ሰው አምሳል የሚባል የራሴ ድርጅት አለኝ ህጋዊ ነው አረጋውያንን መንከባከብ ነው በስምንት ዓመት በፊት ነው የጀመርኩት በፕሮጀክት ጀምሬ በዜማ ነው የደመደምኩት ምናልባት ከዚህ ፕሮግራም ስንጨርስ ዜማውን ልክልሽና የኢንተርቪው ትራክ ሳውንድ ብታደረጊው በጣም ደስታውን አልችለውም ሰው አምሳል ከመጽሐፍ ቅዱስ የወሰድኩት ነው ሂውማን ኢሜጅ ኦፍ ጋድ ከሚለውን የወሰድኩት ይሄ በአረጋውያን ነው በወጣቶች ደግሞ ጄኬኤስ ጃፓኒስ ካራት የሚል ድርጅት ውስጥ የህዝብ ግንኙነት ኃላፊ ነኝ ያ ደግሞ የወጣቶች አእምሮ ብልጽግና ላይ ነው የምንሰራው እንደ ወልዲያ እንደ ኮምቦልቻ እንደ ደሴ ሄደን ትልልቅ ድል አግኝተናል በተለይ ኮምቦልቻ ላይ ትልቅ ነገር አግኝተን እስከ 12 መሰልተኛ የካራቴ አለን የዛ ህዝብ ግንኙነት ውስጥ ነው የምሰራው እንግዲህ ወጣት አእምሮ ብልጽግና አዎ ስፖርተኛ ናቸው ካራቲስት ናቸው የአእምሮ ብልጽግናቸው ግን ላይ ነው የቀለም ትምህርት ከመውሰድ ምክንያቱም ሳይኮሎጂካል አፕሮች ማላ አዌርነስ ላይ እስከ አረጋውያን ባለው ውስጥ እየተጓዝኩ ነው ይሄ ነፍሴ ደስታ ነው እሱና ሁሉ ጊዜ ደስተኛ የሚያደርግ ለይ ኮንደ ቀለት ነጫውት አዎ ሁሉ ጊዜ እውነት ነው እውነት ነው መጣደ ነው ሹዋን ምናምን ትሞከር አሁን እንግዲህ ከዘለልከው ደመሬት ማረፍ ካቃተ ብሎኝ ትንሽ ከመመሪያ ጋር ጀምሯል እሱም ትንሽ ያነቃቃል ብዬ ነው እንዴ በጣም እግሬን ምናምን እንዳሰብር ምክንያቱም ብዙ ስራ ወደፊት ይጠብቃል የምትጨምረው ነገር ካለ ድሉ ልስጥ የምጨምረው ነገር ምንድነው ከ14 አመት በላይ ኢትዮጵያ ውስጥ መውጣት ሲገባው ያልወጣ የዚህ የጃፓኒስ ካራቴ ሾቶ ሐላፊ አለ ምርጥ ኢትዮጵያዊ ነው እና ቀን ኢትዮጵያዊ ነው እና እሱ ልጅ መታየት ቢወድም አሁን ግዴታ ነው አስገድደዋለሁ እኔ በደቡብ አፍሪካና በጃፓን በጣም መታወቅ ጀመረ አንድ ቪዚት ጃፓኖች በልታወቁት ይገርማል አይሽ ለኔ ብዙ ናቸው ያልኩሽ እኮ ያ ነው የወዳሴ ንፍገት የሚያጋድለን አርበኞች ጀግኖቻችንን እንቀነጥሳቸዋለን እንመለሱ ላይ ነው ተረቶቻችን ብዙ መርገም የመሰሉ ለጥሩ የተጀመሩ ወደ እርግመንነት የቀየርናቸው ተረቶች አሉ እነኛ ላይ ውሃፍ ትወርቅ ወንድ ትውፊት ነው ይሄ ገብቶሻል አሁን ሰው አምሳል ጋር ስትመጪ አረጋውያን ተረት እንማራለን አረጋውያን ይጠይቁናል ለምሳሌ ጤፍ በስንት ወር ነው የሚደርሰው ይሉናል መልስ ካጣን ቁጭ ነው በቂታችን አናውቆማ የገበሬ እቃ የማረሻ እቃ ስንት ነው ይሉናል አናውቆም ቁጭ ነው ምንለው እነሱ ያስተምሩናል አረጋውያን
መጨረሻ ስለዚህ ኮሪያው እንትና አሰልጣኝ ወደፊት መውጣት አለበት። አዎ እርግጠኛ ነኝ። በጣም አድቫይስ አደርጋለሁ እንደ ኢሳት ያሉ የኢትዮጵያውያን ባለውለታዎች ጀግኖችንም ተቆርቋሪዎችንም በማፍራት ያሉ ይሄን ሰው ሊታደጉት ይገባል። እሺ እንግዲህ አም ሹር ታገናኘናለ ብዬ እንዴ አሁንም ዳትጠራጠረ እንግዲህ በዚህ በአጫጭር ልቦለድ ስብስብ መልካም እድል እንዲሆን እንደው ከዚህ ኢንተርቪው በኋላ ሰዎች ያናግሩሃል ብዬ ተስፋ አረጋለሁ። ልብ ደስ ይለኛል። አልግደረደርም። አዎ አይ እኔም ጫን ብዬ እየጠየቅኩኝ ነው። እነዚህ ኢትዮጵያዊነትን ሊጠቅሙ ለትውልድ አገልግሎት እንደው ለፌሽታ ለቧልትም ሳይሆን ለትውልድ አገልግሎት የሚጠቅሙ ስራዎች በኢትዮጵያውያኖች ቢታተሙ ደስ ይለኛል እና ይህንን አደራ ላለው ለሁሉ ነገር መልካም እድል እያልኩኝ ከያኔ በብዙ ዘርፍ እንግዲህ በትወናውም በጽሁፉም በድምፃዊነቱም በተለያየ ዘርፍ የበለጸክ ታላቅ ሰሆነ ከያኔ ፈለቀ ካሳ እጅግ በጣም አመሰግናለሁ። የኔም ቤት እኔም ደግሞ ጥቂት የምለው ነገር ካወቁሽ ጊዜ ጀምሮ ኢትዮጵያዊነትን የምትገልጭልኝ ትሁቷ፣ ጸባይ የታደልሽ፣ ታጋሿ መቲ ከነመርሃ ግብርሽ እግዚአብሔር ያኑርሽ። አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችንና አድማጮቻችን ስትከታተሉት የቆያችሁት ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁን የምናለሽ መቲ ፕሮግራማችን ነው። እንግዲህ ከጋሽ ፈለቀ ጋር የነበረን ቆይታ እጅግ በጣም ጣፋጭ ነበረ። ዛሬ መጨረሻውን ክፍል ነው የሰማችሁት። በሌላ ፕሮግራም እስከምንገናኝ ስለነበራችሁ ቆይታ እያመሰገንኩ ሰላም ቆዩ። Yeah.